كرهاب نصاي هنا عالم لمفطر عالم اقفو ما هبرسب بقنجتنا بتببر لي سرا اندميغبا يا اندستري منسترو اتو ملاكو علبل تناغرو رهاب لمقنس بغبرنا باندسترينا باينفستمنت زرفو اقمن كما غلبت باشاغر يوچ قطتا نغدن ما صادق يغبالم تبلوال كرهاب نصاي هنا عالم اقفاوي غبايه باديس ابا يادو عدل متاسبيا زارم يتكايده نو بزي گداي لاي تچماري مرجا لي ادرسن زغابياچن تيودروس دسي بقطتا مسمر لا يگنيال تيدي ندمنو لحال بغبايو لا يتنسو حسابوچن ادرسن ملكا ممسگنالو سفلك انگري اديس ابا اندميتاوقو يا افريكا هبرت مكمچا مدينه اندمونو امتن كزي بركاتا يتلايو هاجر زيگوچ يا دبلوماتوچ مكمچا انديو دمو يا گبيانا يا افريكا هبرت مكمچا وانا كتمانچ كزام باشاگر دگمو يا ዓለም አቀፉ ማህበረሰብ የቱሪዝም መዳረሻ እንዲሁም ደግሞ የዓለም አቀፉ የኮንፈረንስ መዳረሻ እንደመሆኗ መጠን በርካታ የተለያዩ ዓለም አቀፍ ዜጎች ወደ አዲስ አበባ እየገቡ ነው የሚገኙት። በአዲስ አበባ እንግዲህ በርካታ ትልልቅ ዓለም አቀፋዊ ጉባኤዎች እየተካሄዱ ነው የሚገኙት። ዛሬም እንግዲህ ከራብ ነጻ ዓለም ለመፍጠር ያለመ በአዲስ አበባ የአድዋ ድል መታሰቢያ ሙዚየም ትልቅ ጉባኤ እየተካሄደ ነው የሚገኘው። በጉባኤው እንግዲህ ከትላንት ጀምሮ ነው የተካሄደው። ትላንት በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የተለያዩ ዓለም አቀፍ ሀገር መሪዎችና እንዲሁም ደግሞ ዓለም አቀፍ ተቋማት ተወካዮች እንዲሁም የተለያዩ የባለድርሻ አካላት ተገኝቷል። ዛሬም እንግዲህ ይሄ ዓለም አቀፍ ጉባኤ እየተካሄደ ነው የሚገኘው። ዓለምን ከራብ ነጻ የማድረግ ዓለም አቀፍ ጉባኤው ዛሬ በዋናነት በኢንዱስትሪ ሚኒስትሩ አቶ መላኩ አለበልና እንዲሁም ደግሞ በተባበሩት መንግስታት የአፍሪካ በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዋና ዳይሬክተር ጀነራል ገርድ ሙለር አማካይነት እየተካሄደ ነው የሚገኘው። እንግዲህ የፌደሪ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚህ ወቅት ምንድነው ያሉት? በዋናነት ኢትዮጵያ የዜጎቿን የምግብ ዋስትና ለማረጋገጥ በግብርናውና በኢንዱስትሪ ዘርፉ በርካታ ተግባራትን ያከናወነች ስለመሆኑ ነው ያነሱትኝ። በተለይም ደግሞ የኢትዮጵያ ተምርት ንቅናቄ በኢትዮጵያ ተምርት ንቅናቄ የአግሮ ኢንዱስትሪ ፓርኮችን በማቋቋም ለበርካታ ዜጎች የስራ ዕድል መፍጠሩ ነው እንግዲህ ሚኒስትሩ ያነሱትኝ። ከዛም ባሻገር ኢትዮጵያ እንግዲህ በዋናነት የአየር ንብረት ለውጥን ለመከላከልና ዘላቂ የምግብ ዋስትናን ለማረጋገጥ ከዓለም አቀፉ ማህበረሰብ ጋር በጋራ በትብብርና በቅንጅት ለመስራት እንደምሰራ ነው የተናገሩትኝ። ከዚህም በተጨማሪ በርካታ ዓለም አቀፍ ሀገራት ይህንን ራብን እንዲሁም ደግሞ ድህነትን ለማስወገድ ዓለም አቀፉ ማህበረሰብ በጋራ በትብብር መስራት አለበት። በተለይም ደግሞ በግብርናው በኢንዱስትሪው እንዲሁም ደግሞ በ ኢንቨስትመንት ዘርፉ የተቀናጀ ስራ መስራት አለበት። በቅንጅት ሁለንተናዊ ተግባራትን ማከናወን ከተቻለ በዋናነት ድህነትን ታሪክ የምናደርግበት አንዳቻ ምክንያት አይኖርም የሚል ሐሳብ ነው የሰጡትኝ። ከዛ በተጨማሪ እንግዲህ በጉባኤው የተገኙትን የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዳይሬክተሩ ጀነራል ገርድ ሙለርም በበኩላቸው ዓለም እንግዲህ የዓለም በምግብ ዋስትና አለመረጋገጥ ችግር እንዲሁም ደግሞ ባየር ንብረት ለውጥ ከፍተኛ የሆነ ችግር ውስጥ እንደገባ ነው የሚያሳየን። በተለይም ዓለም አቀፉ ማህበረሰብ በድህነት ከፍተኛ የሆነ ጫና እየደረሰበት ነው። ይሄንንም ለመፍታት እንግዲህ ዓለም አቀፉ ማህበረሰብ በጋራ በትብብር መስራት አለበትኝ። ከዛም ባሻገር በኢንዱስትሪ በግብርናና በኢንቨስትመንት ዘርፉ በርካታ ተግባራትን በቅንጅት መስራት አለብን የሚል ሐሳብ ነው የሰጡትኝ። እንግዲህ እንደሚታወቀው ዓለማችን አሁን ላይ ካለበት የድህነት እና የረሃብ ችግር ለማውጣት የኢንቨስትመንት ዘርፉን ማዘመን በቴክኖሎጂ መደገፍ እንዲሁም ደግሞ የውጭ የንግድ ትስስርን ማሳለጥ ማሳደግ ይገባን የሚል ሐሳብ ነው የሰጡትኝ። በዋናነት እንግዲህ ከዚህ መድረክ የተነሳው ወይም በጉባኤው እንደተነሳው ዓለም አቀፉ ማህበረሰብ ይሄን አሳሳቢ ወይም ደግሞ ዓለምን እየተገዳደረ ያለውን የአየር ንብረት ለውጥ ለመከላከልና ረሃብን ከምንጩ ለማድረቅ በትብብር መስራት ይገባን፣ ይሄ ደግሞ ትልቅ ጉዳያችን ሊሆን ይችላል የሚል ሐሳብ ነው ያነሱትኝ። እንግዲህ አጠቃላይ በጉባኤው ምን ሐሳቦች ተነሱ የሚለው ይሄን ነው የሚመስለው። ስፈልግ ዘጋቢያችን ቴዎድሮስ ደሴ ለደረስከን ተጨማሪ መረጃ አጅጋር ገና መሰግናለሁ። መልካም ጊዜ ይሁንልህ።